እግዚአብሔርም እቺን ጊዜ ያከብራታል። እግዚአብሔርም ከኛ አምልኮ ለመቀበል እግዚአብሔርም በአምልኮ ሲባርከን እቺን ጊዜ ያከብራታል። በፊቱ የምንሆንበትን ጊዜ በፊቱ ህይወታችንን አሳልፈን የምንሰጥበትን ጊዜ በሁለንተናችን አንተ ቅዱስ ነህ፣ አንተ አምላካችን ነህ፣ አንተ መመኪያችን ነህ፣ አንተ ትምክህታችን ነህ ብለን እግዚአብሔርን እንደ እግዚአብሔርነቱ የምናመልክበት ጊዜ ስለሆነ ህይወታችንን ያለንን በስጦታችን በመዝሙራችን በሁሉ ነገራችን እግዚአብሔርን የምናከብርበት ጊዜ ስለሆነ ይሄ ጊዜ ሰማይ መላእክቶች ሳይጠሩ ቆመው የሚመለከቱት ጊዜ ይመስለኛል። የታረደው በግ የናዝሬቱ ኢየሱስ ክርስቶስን ከፍ ከፍ ለማድረግ የተነሳ የቅዱሳንን ጉባኤ መላእክቶች ቆመው የሚያጅቡ ይመስለኛል። ስለዚህ ወገኖቼ ይሄ ጊዜ የከበረ ነው። ሐሳባችንን ሰብስበን ሙሉ አቴንሽናችንን እዚህ ባዳነን ጌታ ላይ አድርገን እግዚአብሔርን የምናመልክበት ጊዜ ስለሆነ በጌታ ፍቅር በጌታ ፍትና ሁላችሁንም እለምናለሁ እግዚአብሔርን ለማምለክ ተዘጋጁ፣ እግዚአብሔርን ለመባረክ ተዘጋጁ፣ እግዚአብሔርን ለከፍ ለማድረግ ተዘጋጁ። እግዚአብሔር ሲከብር እግዚአብሔር ሲመለክ ደግሞ በእያንዳንዳችን ላይ የሚለቀቅ እግዚአብሔር ጸጋ አለ። ዛሬ እግዚአብሔርን ጸጋ ተሞልተን በእግዚአብሔር መንፈስ ተሞልተን አጋንንት ተመቶ የጠላት ሥራ ተመቶ በአምልኮስ አጋንንት ይመታል፣ በአምልኮስ በሽታ ይመታል፣ በአምልኮስ የእግዚአብሔር ጣት ይገለጣል፣ በአምልኮስ የእግዚአብሔር ክብር ይለቀቃል። ስለዚህ ወገኖቼ ይሄ ጊዜ የከበረ ጊዜ ነው። እናንተ እግዚአብሔርን ከፍ በምናደርግበት ጊዜ እናንተ እግዚአብሔር አምላካችንን በጌታ በኢየሱስ ስም በምንባርክበት ጊዜ ቀንበር ይሰበራል፣ የአጋንንቶች መሰረታቸው ይናወጣል፣ የታሰሩ ይፈታሉ፣ በተለያየ ስርዓት ያሉ የሚፈቱበት ቀንበር የሚሰበርበት ኢየሱስ ከፍ የሚልበት የእግዚአብሔር ቅባት የሚፈሱበት የእግዚአብሔር ጸጋ የሚለቀቅበት ማለዳ ነውና ወገኖቼ ሃሌሉያ፣ እግዚአብሔር ይባረክ። የተባረከ ቀን ሃሌሉያ፣ የተባረከ ቀን፣ የተባረከ ቀን። እግዚአብሔር ሆይ አንተ ለዘላለም ቅዱስ የሆንክ አንተ በዘላለም ዙፋን ላይ ሳትናወጥ ምድርንም ሰማይንም ፍጥረታትንም ሁሉ እየከሳህ የምትኖር እኛን ደግሞ በልጅ በክርስቶስ ኢየሱስ ወደ እውነተኛው አምልኮ ያመጣሃል። ከጣዖት አምልኮ ከረከሰ አምልኮ ከጨለማው ኃይል አድነህን እውነተኛ የሆንከውን አምላካችንን አንተን እንድናውቅ ልቦና ስለሰጠህን አይኖቻችንን ስለከፈትክልን ይህንን ጊዜ ጌታ እግዚአብሔር ሆይ ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ በምድር ዙሪያ ጨለማ ሲሆን በእኛ ላይ ብርሃን ያበራ፣ በልጆች ላይ ብርሃን ያበራ በክርስቶስ ኢየሱስ በእኛ መንደር ብርሃን ሆኗል። በእኛ መንደር ሽብር የለም። በእኛ መንደር ግራ መጋባት የለም። በእኛ መንደር ጨለማ የለም። በእኛ መንደር ብርሃን የሆንከው እግዚአብሔር፣ ሰላማችን የሆንከው እግዚአብሔር፣ ፈውሳችን የሆንከው እግዚአብሔር፣ አምላካችን የሆንከው እግዚአብሔር፣ በእኛ መንደር አንተ ከፍ ብለሃል። ያንተ ብርሃን በርቷል። ያንተ ክብር ያበራል። ዙሪያችን በክብር ተጠብቋል። መውጣታችን በክብር፣ መግባታችን በክብር አባት ሆይ ተጠብቋልና ሃሌሉያ። ስምህ ለዘላለም ይባረክ። እግዚአብሔር ሆይ ይህንን አውቀን እናመልካለን። ከአንተ በቀር አምላክ የለም። ከአንተ በቀር ጌታ የለም። አንተ በሚታየው በማይታየው ላይ ሁሉ ጌታ ነህ። ያዳንከን ጌታ፣ የቀደስከን ጌታ፣ የዋጥረን ጌታ፣ ነፃ ወጣን ጌታ፣ ሰላምን የሞላህን ጌታ፣ ዛሬ ክብርን ለአንተ እናመጣለን። ክብርን ለአንተ እናመጣለን። ሃሌሉያ ሃሌሉያ። ከመጽሐፍ ቅዱስ አንድ ክፍል አነባለሁ። ከዘጸአት ምዕራፍ 13 ከቁጥር 20 ጀምሮ ያለውን አነባለሁ። እነርሱም ከሱኮት ከተነሱ በኋላ ከምድረ በዳው ጥግ ባለው በኤታም ሰፈሩ። ቁጥር 21 ስለዚህ
በቀን ሆነ በሌሊት መጓዝ ይችሉ ዘንድ እግዚአብሔር በቀን በመንገዳቸው ሊመራቸው በደመና አንድ በሌሊት ደግሞ በብርሃን ሊሰጣቸው በእሳት አምድ በፊታቸው ይሄን ነበር። በቀንም ሆነ በሌሊት የደመናውና የእሳቱ አምድ ከሕዝቡ ፊት የተለየበት ጊዜ አልነበረም። እግዚአብሔር ይባረክ። ሃሌሉያ። ስለዚህ በቀንም ሆነ በሌሊት መጓዝ ይችሉ ዘንድ በእግዚአብሔር ዘንድ የጨለመ ነገር የለም። ይጓዙ ዘንድ እግዚአብሔር በቀን በመንገዳቸው ሊመራቸው በደመና አምድ በሌሊት ደግሞ ብርሃን ሊሰጣቸው በእሳት አምድ በፊታቸው ይሄድ ነበር። ቁጥር 22 በቀንም ሆነ በሌሊት የደመናውና የእሳቱ አምድ ከሕዝቡ ፊት የተለየበት ጊዜ አልነበረም። የእግዚአብሔር ጥበቃ በዚያ ምድረ በዳ በዚያ ምስኪን ሕዝብ ላይ በዚያ ገና ነጣ ወጥቶ ምንም ነገር በሌለው ሕዝብ ላይ በማይመች ምድር በማይመች ጊዜ በቀን አሩሩ እንዳቃጥላቸው በቀን ክፉ እንዳይነርሳቸው የእግዚአብሔር ጥበቃ የእግዚአብሔር ደመና የሰማይ ደመና ለሊት ደግሞ በጨለማ ክራ እንዳይጋቡ እንዳይተናገሩ አውሬ እንዳይበላቸው በአውሬ እንዳይበሉ በጠላት እንዳይጠቁ በለሊት ደግሞ የእግዚአብሔር ብርሃን እግዚአብሔር ይባረክ። ዛሬ ቅዱሳን በደንብ ስሙኝ። እግዚአብሔርን እናመልከዋለን። በእናንተ ላይ የእግዚአብሔር ጥበቃ በቀናችሁ ላይ በሌሊታችሁ ላይ አለ። በቀንም ሆነ በሌሊት የደመናውና የእሳቱ አምድ ከሕዝቡ ፊት የተለየበት ጊዜ አልነበረ። ምቹ ጊዜ ይሁን፣ የጨለመ ጊዜ ይሁን፣ አስፈሪ ጊዜ ይሁን፣ አሩር ያለበት ይሁን፣ ንዳድ ይሁን፣ የማይመች ስፍራ ይሁን፣ ዛሬ በጌታ በኢየሱስ ስም ከእግዚአብሔር ቃል ይህንን አውጅላችኋለሁ። የእግዚአብሔር ጥበቃ በቀናችሁ ላይ በሌሊታችሁ ላይ አለ። ስትወጡ የእግዚአብሔር ደመና፣ ስትገቡ የእግዚአብሔር እሳት። እግዚአብሔር በዘላለም ክብሩ የጋረደው ሕዝብ፣ እግዚአብሔር በዘላለም ብርሃኑ የጋረደው ሕዝብ፣ እግዚአብሔር በዘላለም መንፈሱ የሚመራው ሕዝብ እንደሌለ እንደናንተ የለም። እግዚአብሔር ጥበቃ በላዩ ላይ አለ። ማጋስ ከነቢጋ ሸለመመ ማጋምዳራራዳምዳራራዲጋ ያቴረበራሪዮ ረበቴሪያ ምንታራራራራራዲጋ ምዳራራዲጋ ያሸለበሮ ረበቴሪያንዶ ሃሌሉያ። እግዚአብሔር ሆይ ያንተ ጥበቃ በዙሪያችን ከቦል ስላለ ስንወጣ ያንተ ጥበቃ ስንገባ ያንተ ጥበቃ ከብሉ ኪዳን በተሻለ በአዲስ ኪዳን በክርስቶስ ኢየሱስ ደም ሕዝብህ ያደረከው ሕዝብ ላይ የተሻለ ጥበቃ በእኛ ላይ ስላለ የሚመራ የሚጠብቀን የሚጠርገን ሃሌሉያ። እግዚአብሔር ያንተ ክብር ዙሪያችንን ጋርዶ ስላለ ያንተ መንፈስ ዙሪያችንን ከቦ ስላለ በክብር ስለሸፈንከን በክብር ስለጋረድከን አባት ሆይ ሳንሰራ እናመልክሃለን። በክብር ተጋርደናልና በአንተ ተጠብቀናልና በአንተ ተሸፍነናልና በሌሊት የሚመራ በማይመች ጊዜ የሚመራ ምድር ሲጨልምባት በእኛ ሰፈር እንዳይጨልም ምድር በቃጠሎ ስትመታ በእኛ ሰፈር ደመና በእኛ ሰፈር አብልኮ በእኛ ሰፈር እልልታ እንዲሆን ያደረግ አውሬው እንዳይበላል። እግዚአብሔር ሆይ ክብር ሁሉ ለስም ይሁን። ዛሬ ጌታ እግዚአብሔር ሆይ ማዳንህን እያየን ጥበቃህን እያየን ለእኛ የተደረገው የተከፈተውን ሰማይ እያየን የፈሰሰው የልጅን ደም እያየን የመስቀሉን ሥራ እያየን ምሕረትህን እያየን ቸርነትህን እያየን ማዳንህን እያየን ጥበቃህን እያየን ስምህን እንባርካለን፣ ስምህን ከፍ እናደርጋለን። አንተ ቅዱስ አንተ ቅዱስ ስምህ ቅዱስ ስራ ቅዱስ ማዳን ቅዱስ ጥበቃ ቅዱስ እግዚአብሔር ሆይ ስምህ ይባረክ። ዛሬ ጌታ ሆይ በዚህ መስመር ውስጥ ገብቶ በጸጋ አንተን ሳይህ አንድ ሰው እንዳይወጣ አንተን ሳይሰማህ አንድ ሰው እንዳይወጣ እግዚአብሔር ሆይ ቃልህን የሚናገር
ቃሌን እንዲናገሩ እንዲጀምሩ ተማስተዋል እንዲጀምሩ ክብርህን አይተው እንዲጀምሩ ጥበቃህን አይተው እንዲጀምሩ የምንሰማ ጌታ ሆይ ተማስተዋል እንድንሰማ ጆሮቻችን እንዲከፈቱ አይኖቻችን እንዲከፈቱ ምህረት የምር ማለዳ እንዲከፈት ከበረቱ የተነሳ መንፈስህ በእያንዳንዳችን ላይ ይወርቅና ካለንበት ወደ ክብርህ ገብተን በክብር ውስጥ ገብተን የምንሳተፉበት በክብር ውስጥ የምንዋኝበት በክብር ውስጥ የምንለክምበት በክብር ውስጥ የምንረሰርስበት እግዚአብሔር ሆይ ቀን በእያንዳንዳችን ይሁን። ያንዳንዱን ነገር ጌታ ሆይ ለስምህ ክብር እንድታረገው በጌታ በኢየሱስ ስም ከእግሮችህ ስር ጣልን። ከጀምረን እስከምንጨርስ መንፈስ ቅዱስ ሆይ ፕሮግራሙን አንተ ምራ፣ ፕሮግራሙን አንተ ምራ፣ ጊዜውን አንተ ምራ። የሚፈወሰው ይፈወስ፣ የሚሰበረው ይሰበር፣ የሚነቀለው ይነቀል። የጠላት ስራ የተቀጠቀጠ ይሁን። ማንኛውም አጋንንታዊ ስራ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ወይቺ በመካከላችን ለመልካም ስለተዘረጋሽ ተመስገን። ክብርና ታላቅነት ሁሉ ለስም ይሁን። እግዚአብሔር ሆይ ከእኛ ጋር ነህና በዘላለም ቃል ኪዳን፣ በማይሻር ቃል ኪዳን፣ በተሻለ ቃል ኪዳን፣ በሚበልጥ ቃል ኪዳን ከእኛ ጋር ነህ። ከእስራኤላውያን በሚበልጥ ቃል ኪዳን እየመራህን ነው። በውስጣችን ትኖራለህ። የክብር ተስፋ ያለ ክርስቶስ አንተ በእኛ ውስጥ አለ። በእኛ ውስጥ ትኖራለህ። በውጭ ሆነ አይደለም ትመራል። በውስጣችን ሆነ ትናገረናለህ፣ ታስተምረናለህ፣ ትፈውሰናለህ፣ ትመራናለህ፣ ታጽናናናለህ፣ ትቀባናለህ። ስለዚህ እናመሰግንሃለን። ክብርና ታላቅነት ሁሉ ለስም ይሁን። የሚቀረውን ጊዜ ሁሉ መንፈስ ቅዱስ እንደወደድከው አንተ ምራው። አንተ እንደወደድከው እግዚአብሔር በሚከብርበት የኢየሱስ ስም በሚሸንበት ይህንን ጉባኤ አንተ ምራ። ለአንተ አሳልፈን ሰጠን በጌታ በኢየሱስ ክርስቶስ ስም። ህዝቡም ይላል አሜን ሃሌሉያ። እግዚአብሔርን ባርኩት። እግዚአብሔርን አብረን አሁን እናመልካለን። በእልልታስ ያንድ ጊዜ እግዚአብሔርን ባርኩት። ጥበቃው በኔ ላይ ነው። ደመናው በኔ ላይ ነው። የእሳቱ አምድ በኔ ላይ ነው። በኔ ቤት አይጸልም። ያለሽ እቴ እሺ ታይ ወርከ ሃሌሉያ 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 አንተማ ትልቅነ ሰማይን የሰራ አንተማ ትልቅነ ምድርን ያጸና አንተማ ትልቅነ
ሰማይን የሰራ አንተማ ትልቅ ነህ ምድርን ያጸና አንተማ ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን ያጸና እግዚአብሔር ትልቅ ነህ ሰማይን የሰራ እግዚአብሔር ትልቅ ነህ ምድርን ያጸና አባባ ትልቅ ነህ ሰማይን የሰራ አባባ ትልቅ ነህ ምድርን ያጸና እግዚአብሔር ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን Thank
ግን ሁሉ አሃ የናገረ አሃ መላሰሉ አሆ ታምራት አሆ ድንቅን ሁሉ አሃ የዛምረ አሃ መላሰሉ መላሰሉ ያንተን ክብር ይናገረው ያውራው ይናገረው ያውራው ኩልበታ ተንበርክኮ ይደነቅ በስራ ይደነቅ በስራ ሚላሰል ያንተን ክብር ይናገረው ያውራው ይናገረው ያውራው ኩልበታ ተንበርክኮ ይደነቅ በስራ ይደነቅ በስራ ያቱናው እርክሳፈር እዚያም ይባልል አምላክ ያንተ ከሰማ ተርስበት ኢየሱስናው ካይነተሰወረ ወድቆ በፈለጎ ሳታዩ ያገር አሸዋው ከምትር ቢሆን እንደ ክምር አንተ ግን ታውቃለ ሁሉንም በቁጥር ትልቅ ነክበር ትልቅ ነክበር ትልቅ ነክበር ትልቅ ነክበር አንተማ ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን ያጸና አንተማ ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን ያጸና እግዚአብሔር ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን ያጸና እግዚአብሔር ትልቅ ነህ ሁሉንም የሰራ እግዚአብሔር ትልቅ ነህ ሁሉንም የሰራ ሃሌሉያ ሃሌሉያ አንተ ትልቅ ነህ አንተ ትልቅ ነህ አንተ ትልቅ ነህ ከምናስበውና ከምንለው በላይ አንተ ትልቅ ነህ አንተ ሰማይን የሰራ ምድርን የሰራ ዛሬ ጌታው ያንተን ታላቅነት ያንተን አምላክነት ያንተን ጌትነት ያንተን ሁሉን ቻይነት ብቻ በዚህ ሰዓት እናስባለን አንተ ትልቅ እንደሆንክ የሚሳን ምንም ነገር እንደሌለ ሰማይን የሰራ ባይናችን የምናየውን የማናየውን የሰራ እንደሆን ከእያመንን እናመልካለን ሌላ ነገር በዚህ ሰዓት ማሰብ አንፈልግም ያለንበትን ሁኔታ ማሰብ አንፈልግም ሃሌሉያ ሃሌሉያ አንተን ግን በከፍታ ሆነን እናመልካለን እናመልካለን ከሁኔታዎች በላይ በስብራችን በአብቀኝ ሆነን አንተን እናመልካለን አንተን ብቻ ፊት ለፊት እያየን ሃሌሉያ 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 Yeah.
Sen onu
አሜን። እህቴ እግዚአብሔር አምላክ አብዝቶ አብዝቶ ይባርክሽ። እግዚአብሔር አምላካችን የተመሰገነ ነው። አይ ቲንክ ፓስተር አለ መስመር ላይ ፓስተራችን ይገባል። ናኑ እግዚአብሔር ይግዚ አድርጎ ይባርክሽ። እኔ ሂት የዘመርሽን ያስመለክሽን በጣም በጣም ቆንጆ ነው። እግዚአብሔር ይባርክ። እግዚአብሔርን እጅግ አድርገን እናመሰግነዋለን። ዘመድ ወገኖቼ አንድ ነገር አሰብኩኝ። ቀድም ሁላችን ከየቦታው እልስንል እግዚአብሔርን ለሚወዱት እንደሳቡም ለተጠሩት ነገር ሁሉ ለበጎ ነው ይላል። አስባችኋል? እያንዳንዳችን በእንደዚህ አይነት ሁኔታ አመልከን አናቅም። ስለዚህ እያንዳንዳችሁ ባላችሁበት ቦታ የእግዚአብሔር ቤተ ክርስቲያን ተከፈተ ማለት ቤታችሁ የእግዚአብሔር ቤት ሆነ። ዛሬ በዚህ በእንትን ቴሌፎን ላይ በሚትገኙት በእያንዳንዳችሁ አካባቢ በእያንዳንዳችሁ ቤት የእግዚአብሔር መልእክት መጣ። የእግዚአብሔር ቤተ ክርስቲያን ተከፈተ። ቤተ ክርስቲያን በቃ ምን ሆነች ማለት ነው? በዛች ማለት እግዚአብሔር አሰፋን ማለት። ክብር ለዘላለም ከዘላለም ለስሙ ይሁን። እና በጣም በጣም ደስ የሚያስተኝ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም መዝሙረ ዳዊት ምዕራፍ 23ን እናወጣለን እናነባለን። እሱን ካነበብን በኋላ ወዳው ወደ እግዚአብሔር ቃል ወንድማችን በእምነት ደግሞ ከመጽሐፈ ምሳሌ ያነብልናል። ሁላችን በጥሞና ወገኖቼ ይሄ ነገር የአምልኮ ጊዜ ነው። ቸርች ውስጥ እንደተቀመጣችሁ አስቡ። ምንም አይነት ነገር ዲስትራክት እንዲያረጋችሁ አትፍቀዱ። እና ይሄ የልብ ጉዳይ ነው። እንደዚህ አድርጋችሁ በቃ ረጋ ብላችሁ እግዚአብሔርን ቃል እንሰማለን። ስንመለክ እናመልካለን። ስንነገር እንሰማለን። ስንነበብ ደግሞ እናነባለን በአንድ ላይ። We are united. We are one in the spirit. በመንፈስ አንድ ነን፣ ተገናኘን። ከተማይቱን ደግሞ የከተማይቱን አየር በእልልታ ሞላ ነው። ክብር ለዘላለም ከዘላለም ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። መዝሙረ ዳዊት ምዕራፍ 23ን እናወጣለን። እዚህ ላይ እንደምናየው እግዚአብሔር እረኛዬ ነው። እንዳሁኑ ጊዜ የእግዚአብሔር እረኛነት ያስፈለገበት በምድር ላይ የተሰማበት ጊዜ የለም። ከምስራቅ እስከ ሰሜን እስከ ደቡብ የእግዚአብሔር እረኝነት ተሰማ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም።
እመለመ መስያት አድረኛል በረፋዘን ዲማራኛል ነፍሴን መለሳት ስለስሙን በጽድቅ መንገድ መራኝ በሞጥላ መካከል እንኳ ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም በትሪና መርኩዚ እነርሱ ያዝናኑኛል በፊቴ ገበታን አዘጋጀልኝ በጠላቶቼ ፊት ለፊት ራሴን በዘይት ቀባ ጽዋዬም የተረፈ ነው ከርነቴና ምረቴ በሕይወቴ ዘመን ሁሉ ይከተሉኛል በእግዚአብሔር ቤት ለዘላለም እኖራለሁ ከርነቴና ምረቴ በሕይወቴ ዘመን ሁሉ ይከተሉኛል በእግዚአብሔር ቤት ለዘላለም እኖራለሁ ጌታ ሆይ ከዚህ የበለጠ ዋስትና በሰማይ በምድር የለም በቤቲ ለዘላለም በምረት በቸርነት የምታኖርን እግዚአብሔር ክብር አሁንም እስከ ዘላለም ላንተ ይሁን አው በበረሃ ጌታ እግዚአብሔር ምንም በሌለበት አንተ ያዘጋጀው ገበታን አዘጋጀልን በጠላቶቻችን ጠላቶቻችን እያዩ ተቀባን ጌታ እግዚአብሔር አንተ ድንቅና እናመሰግናለን ክብር ምስጋና ለአንተ ይሁን በጌታ በኢየሱስ ክርስቶስ ያው ለዘላለም አውስም አሜን ወንድማችን ደለ ሃሌሉያ እግዚአብሔር ስም የተመሰገነ ይሁን አሁን በእምነት ይከብዳ የማይለወጠውን እግዚአብሔርን ቃል አብረና እናባለን ይስማል ድምጼ ፓስተር ይስማል ጥሩ አድርጎ ነው የሚስማው እሺ መጽሐፈ ምሳሌ ምዕራፍ 30 የማሳ ሀገር ሰው የያቄ ልጅ የአጉር ቃል ሰውየው ለኢቴኤልና ለኡካል እንደዚህ ይናገራል እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ የሰው ማስተዋል የለብኝም ጥበብን አልተማርኩም ቅዱሱንም አላወቅኩትም ወደ ሰማይ የወጣ የወረደስ ማን ነው ነፋስን በእጁ የጨበጠ ማን ነው ውሃንስ በልብሱ የቋጠረ ማን ነው የምድርን ዳርቻ ሁሉ ያጸና ማን ነው ይህን ታውቅ እንደሆን ስሙ ማን የልጁ ስም ማን ነው የእግዚአብሔር ቃል ሁሉ ትፈትናለች እርሱ ለሚታመኑት ጋሻ ነው እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንታች አትጨምር ሁለትን ነገር ካንተ ይሻለው ሳልሞትም አትከልክለኝ ከንቱነትንና ሐሰተኝነትን ከእኔ አርቃቸው ድህነትንና ባለጠግነትን አትስጠኝ ነገር ግን የሚያስፈልገኝን እንጀራ ስጠኝ እንዳልጠገብ እንዳልክድህም እግዚአብሔርስ ማን ነው እንዳልል ድሃም እንዳልሆን እንዳልተርቅም በአምላኬም ስም በሐሰት እንዳልምል እንዳይሰድብህ በደለኛም እንዳትሆን ባሪያን በጌታው ፊት አትማ አባቱን የሚረግም እናቱንም የማይባርክ ትውልድ አለ ለራሱ ንጹህ የሆነ የሚመስለው ተርኩሰቱ ያልጠራ ትውልድ አለ ከፍ ከፍ ያሉ አይኖች ያሉት ሽፋሽፍቶቹም ወደ ላይ የሚያዩ ትውልድ አለ ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጎቹም ካራ የሆኑ ትውልድ አለ አልቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት ሶስቱ የማይጠግቡ አራቱም በቃን የማይሉ ናቸው እነርሱም ሲኦልና የማትወልድ ማህፀን ውሃ የማትጠግ ምድርና በቃኝ የማትል እሳት ናቸው በአባቷ የምትታላግጥን የእናቷንም ትእዛዝ የምትንቅን አይን የሸለቆ ቁራዎች ይጎጠጉጧታል አሞራዎችም ይበሏታል ሶስት ነገር ይገርመኛል አራተኛውንም ከቶ አላስተውለውም እነርሱም የንስር መንገድ በሰማይ የእባብ መንገድ በድንጋይ ላይ የመርከብ መንገድ በባህር ላይ የሰው መንገድ ከቆንጆ ጋር ናቸው እንዲሁ በልታ አፏን የምትታብስ አንዳች ክፉ ነገር አላደረኩም የምትልም የአመንዝራ ሴት መንገድ ናት
በሶስት ነገር ምድር ትናወጣለች አራተኛውንም ትሽከም ዘንድ አይቻላትም ባሪያ በነገተ ጊዜ ሰነፍም እንጀራ በጠገበ ጊዜ የተጠላች ሴት ባል ባገኘች ጊዜ ሴት ባሪያም እመቤቷን በወረሰች ጊዜ በምድር ላይ አራት ጥቃቅን ፍጥረቶች አሉ እነርሱ ግን እጅግ ጠቢባን ናቸው ገብረ ጉንዳን ኃይል የሌላቸው ህዝቦች ናቸው ነገር ግን በበጋ መኖአቸውን ይሰበስባሉ ሽኮኮች ያልበረቱ ህዝቦች ናቸው ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ አንበጦች ንጉስ የላቸው ሁላቸው ግን በመልካም ፍርአት ይሄዳሉ እንሽላሊት በእጅ ይያዛል በነገስታት ግቢ ግን ይኖራል መልካም አረማመድን የሚራመዱ ሶስት ፍጥረቶች አሉ አራተኛው መልካም አካሄድን ይሄዳል ያንበሳ ደቦል ከእንስሳ ሁሉ የሚበረታ የማይመለስ እንስሳንም የማይፈራ በእንስሶች መካከል በድፍረት የሚራመድ አውራ ዶሮ መንጋን የሚመራ አውራ ፍየል በህዝብ ፊት በግልጽ የሚናገር ንጉስ ከፍ ከፍ ስትል ስንፍናን ያደረክ እንደሆነ ክፉ የሚያሰብክ እንደሆነ እጅህን በአፍህ ላይ ጫን ወተት መግፋት ቀበን ያወጣል አፍንጫንም መጭመቅ ደምን ያወጣ እንዲሁም ቁጣን መጎተት ጠብን ያወጣል ይህ የእግዚአብሔር ቃል ነው አሜን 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 እግዚአብሔር አምላካችን ሆይ ማስተዋል የሚመጣው ከቃልህ ነው እኛ ማንነታችን የምንረዳውና ማንነታችንን የምናውቀው በቃልህ ነው ይህ ቃል በአጥንታችን ላይ ይጻፍ ከስንፍናም ይጠብቀን ከውድቀትም ከጥፋትም ይጠብቀን ከበደልም ይጠብቀን አንተን ከማሳዘን ይጠብቀን እግዚአብሔር ሆይ ስለ ቃልህ እጅግ አድርገን እናመሰግናለን ክብር ለዘላለም እስከ ዘላለም አሁንም ለዘላለም እስከ ዘላለም ላንተ ይሁን በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም አሜን እንግዲህ ሁላችሁንም እንኳን በደህና መጣችሁ ላለሁ እንኳን በደህና ተዘጋጃችሁ እንኳን በደህና ቀረባችሁ ልበል እግዚአብሔርን እጅግ አድርገን እናመሰግናለን አሁን ባጭሩ ያለን ማስተዋቂያ ከሰኞ እስከ አርብ ማታ ማታ ያለው አገልግሎት ጥሩ ተጀምሯል እጅግ በጣም ጥሩ ነው ሁላችሁ እንድትገቡ በምንም አይነት እግዚአብሔር ጊዜና እግዚአብሔር ጊዜውን ስላመቻቸልን ማናችንም ስንፍናን እንዳናሳይ እንጠንቀቅ ትልቁ ፈተና ሰው ጊዜ ሲያገኝ ይፈተናል ያ ትልቅ ስንፍና ነው እና ስለዚህ ከሰኞ ወቅቱም 7 to 9 ማታ ማታ እጅግ ድንቅ የሆነ እየተገለገለ ነው ሁላችን ባንድ ላይ ቀርበን በዛን ጊዜ መጽሐፍ ቅዱስ ጥናት ያላችሁ አሉ ሰኞ ማታ ማክሰኞ ማታ ሮም ማታ እናንተ በመጽሐፍ ቅዱስ ጥናታችሁ ትቀጥላላችሁ ሌሎቻችን በጸሎቱ ላይ እንገኛለን የመጽሐፍ ቅዱስ ጥናት በሳምንት አንድ ጊዜ ይኖራችኋል በመጽሐፍ ቅዱስ ጥናት ጊዜ በቃ መጽሐፍ ቅዱሳችሁን ታጠናላችሁ ሌላ ጊዜ ጆይን ታረጋናላችሁ ማለት ነው ሁሉ ነገር በቴሌፎን ነው ፊት ለፊት ተገናኝተን ለማጥናት ቤተክርስቲያን አትፈቅድም በቴሌፎን ካልሆነ በስተቀር ሌላው እንግዲህ እግዚአብሔር ይባርካችሁ አሁን ወደ መስጠት እንሄዳለን ከመስጠታችን በፊት አቹ እንደተለመደው መምሪያ ትሰጠናለች እንዴት እንደምንሰጥ ምን ያህል እንደምንሰጥ እንኳን አትነግረንም እኔ ቢሆን እነግር ነበር ግን አቹ ሲግብና እንግዲህ መምሪያ ሲጭን እስተማለፍ አስተር ገብቻለሁ አዋው ትሰማያለሽ ትናገሪ ትሰማያለሽ እሺ እሺ
እንደምን አደራችሁ ወገኖቻችን? የዘላለም እግዚአብሔር በቸርነቱ ጠብቆን ለዛሬው ዕለት ስላበቃን ስሙ ይባረክ። እንግዲህ ለእግዚአብሔር ቤት ያዘጋጃችሁትን ስጦታ ይኸው መባና ሰዓት እና አናወራን ትዘሎች ወይም አንድ ሰዓት ለጌታ ባለፈው ሳምንት እንደተገለጸው ከዚህ ቀጥሎ በተዘረዘሩት መንገዶች መላክ እንደምትችሉ በትህትና እገልጻለሁ። አንደኛ በቢልፔ ነው። እንግዲህ ቢልፔ በምትጠቀሙበት ጊዜ የቸርቹ አይዲ ስለሚያስፈልጋችሁ የቸርቹ ኢአይኤን ነበር ወይም ኤምፕሎየር አይደንቲፊኬሽን ነበር 58-1927773 ነው። አንዳንዱ የባንክ መስመር ዳሹን ስለማይቀበል ቀጥታ 58-1927773 ማስገባት ይችላል። ከዛ በኋላ አድራሻው EECA PO Box 2669 Tucker Georgia 30085 እንደገና EECA PO Box 2669 Tucker Georgia 30085 እዚህ ላይ ጥያቄ ካላችሁ ለኔ መደወል ትችላላችሁ 404-512-0373 ሌላው መንገድ ደግሞ ቀጥታ ቼክ ጽፋችሁ በአድራሻው ከላይ እንደተናገርነው በፒኦ ቦክሱ ወይም ደግሞ በቸርቹ አድራሻ መላክ ትችላላችሁ። እሱ ሁለተኛው መንገድ ነው። አድራሻው ያው ሁለቴ ደግሜዋለሁ ብዬ ነው። እንደገና ከፈለጋችሁ ፒኦ ቦክስ 2669 ተከር ጆርጂያ 30085 ሶስተኛው በኦንላይን ፔመንት ነው። የኦንላይን ፔመንት ዌብሳይቱ www.eecatlanta.com/donation እንደገና www.eecatlanta.com/donation ለዚህም ጥያቄ ካስፈልጋችሁ ወንድም ደረጀን በስልክ ቁጥር 404-456-1003 ደውላችሁ እርዳታ ማግኘት ትችላላችሁ። መጨረሻው ደግሞ ፓስተር እንደተናገረው በኤንቨሎፕ ያዘጋጃችሁትን ገንዘብ ሜልቦክስ ውስጥ በቸርች ፊልፊት ባለው ሜልቦክስ ውስጥ ድሮፕ ማድረግ ትችላላችሁ ኤኒ ታይም እና ካሽ ከሆነ እህት ሽልማትን በ404 433-8758 እንደገና እህት ሽልማትን በ404 433-8758 ወይም ወንድም ብሩክን 678-910-3785 በመደወል ብትነግሩ እነሱ ወዳውኑ ፒክ ያደርጉታል። ወይም ደግሞ ከላይ ከተዘረዘሩት ቁጥሮች ላንዳችን ብትደውሉ ኢንፎርሜሽኑ ይደርሰናል ማለት ነው። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። ጻብሻለሁ ፓስተር። ጌታ እግዚአብሔር እጅግ አድርጎ ይባርክሽ። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖቼ። አሁን እንግዲህ ደግሞ በቤት የምንሰጥ እና ሰጥተ ሌላ ጊዜ የምናስረክብ ሰዎች ተነስተን ሄደን እናስቀምጣለን። እኔ ባለቤቴ ኦንላይን ትሰጣለች፣ እኔ ደግሞ በቤት እቃ አስቀምጬ በዛ ውስጥ ይሄ በቤተ ክርስቲያን እንደምናደርግ እንደዛ አስቀምጣለሁ። ሌላ ጊዜ እጂ አስረክባለሁ ማለት ነው። እና ስለዚህ የእስራኤል አምላክ እግዚአብሔር ህይወታችሁን ዘመናችሁን ይባርክ፣ መንገዳችሁን ይባርክ፣ እግዚአብሔር መውጣታችሁን መግባታችሁን ይባርክ፣ እግዚአብሔር የቀረውን ይባርክላችሁ። ጓዳችሁ የተባረከ ይሁን፣ ሁለመናችሁ የተባረከ ይሁን። የእስራኤል ቅዱስ እግዚአብሔር ይባርካችሁ። እጅግ ተባረኩ። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን እንደዚህ ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱስ ያላችሁ አንደኛ ዮሐንስ ምዕራፍ 5 ከቁጥር 13 እስከ 15 ያለውን በማንበብ እንጀምራለን። በዛሬ በመጠኑ የምንመለከተው
በአሁኑ ጊዜ እጅግ ስለሚያስፈልገን ስለ ጸሎት ነው። መልስ ያለው ጸሎት በምርኢስ ነው የምንመለከተው። የምንመለከተው መልስ ያለው ጸሎት እና አንደኛ ዮሐንስ ምዕራፍ 5 ቁጥር 13 እስከ 15 በጌታ በኢየሱስ ክርስቶስም አነባዋለሁ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። ልባሉ ይህንን እንደ ፈቃዱ አንዳች ብንለምን ይሰማናል፣ የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበል እናውቃለን። ታውቃላችሁ ጸሎት እንግዲህ በመገለጥ እግዚአብሔር አምላክ በውስጣችን በሚከተው እምነት በእምነት የተነገረውን አንዳ አይሰማችሁም? መቶ ጊዜ ባይሰማ አንዳንድ ጊዜ በቃ የተናገራችሁት እንደሆነ መቶ በመቶ እርግጠኞች አትሆኑ? ያን ነው የምናገረው። ይሄ የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበል እናውቃለን ይላል። ትንሽ እንጸልይ። እግዚአብሔር ሆይ አንተ ለዘላለም ዘላለም ድንቅ ነህ። እንዳንተ ያለ አምላክ የለም። ስለዚህም ስለዛሬ ጠዋት እናመሰግናለን። ሕዝባችን ባለበት በየቤቱ እዛ ቤት ቅድስና ገብቷልና ቃሊ ገብቷልና አምልኮ ተካሂዷልና እግዚአብሔር አምላክ ሕዝብን ስላበዛ ጌታው ቤተ ክርስቲያንን ስላበዛ ክብር ምስጋና ለዘላለም እስከ ዘላለም ላንተ ይሁን። አምላካችን እግዚአብሔር ሆይ አሁን ደግሞ ይህን ያለንን ጊዜ ቃልህን ጌታ እግዚአብሔር ሆይ እንድንረዳ አንተ እርዳን። በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግነዋለን። በዚህ ሳምንት ከኮሮና ቫይረስ የተነሳ ሁሉ ነገር ተዘግቶ እቤታችን ስንቀመጥ እያገናኘን እያቀራረብን እያነቃቃን እየባረከን ያለው በጋራ መጸለያችን ነው። ጸሎት ለሰውና ለእግዚአብሔር ግንኙነት፣ ጸሎት ለሰውና ለሰው ግንኙነት፣ ጸሎት ለሰማይና ለምድር ግንኙነት ከፍተኛ ሚና አለው። ስለሆነም በክርስትና ሕይወታችን በትክክል መረዳት የሚገባን አንዱና ዋነኛው ጸሎት ነው። ጸሎትን ደግሞ በሚገባ ለመረዳት የእግዚአብሔርን ሐሳብ፣ የእግዚአብሔርን መንገድ፣ የእግዚአብሔርን አሰራር፣ የእግዚአብሔርን አቋም፣ የእግዚአብሔርን አቀራረብ፣ የእግዚአብሔርን ሥርዓት፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ማንነት ከሁሉ አስቀድመን መረዳት የግድ ነው። ሐሳቡን ካላወቅ፣ መንገዱን ካላወቅ፣ አሰራሩን ካላወቅ፣ አቋሙን ካላወቅ፣ ሥርዓቱን ካላወቅ፣ ፈቃዱን ካላወቅ፣ ማንነቱን ካላወቅ መጸለይ አንችልም። በትክክል ያልተጸለየ ጸሎት ደግሞ መልስ የለውም። ስለዚህ ይሄ ደግሞ ያለው ይሄ መመሪያ ይሄ እንትን ስርዓት የተሰጠን በቃል ውስጥ ነው። የጌታ የኢየሱስ ክርስቶስ ሕይወት ከመጀመሪያ እስከ መጨረሻ ድረስ የጸሎት ሕይወት ነው። የጌታ የኢየሱስ ክርስቶስ ሕይወት የጸሎት ሰው ሕይወት ነው። እንዲሁም የጸሎተኛ ሰው ሕይወት ምን መሆን እንዳለበት ለማወቅ እንፈልግ እኛ ምሳሌ አለን። የጸሎተኛ ሰው ሕይወት
ምን ይመስላል? ማንን ይመስላል? ጌታ ኢየሱስ ክርስቶስን ይህንን ለማወቅ ማለት ነው። ጌታ ኢየሱስ ክርስቶስን በአገልግሎቱ፣ በሕይወቱ፣ በጥበቡ፣ በትዕግስቱ፣ በፍቅሩ፣ በየዋህነቱ፣ በመስቀሉ፣ በስራው እርሱን መምሰል፣ እርሱን ማየት፣ ከእርሱ መማር፣ እርሱን መከተል ነው። በምድር ላይ የሌለ ነው ጌታ ኢየሱስ ያሳየው። ታውቃላችሁ፣ አገልግሎቱ በምድር ላይ ያልነበረ፣ በሕይወቱ እንደዛ የኖረ በምድር ላይ ያልነበረ፣ በጥበቡ እንደዚህ አይነት ነገር ያልነበረ፣ በትዕግስቱ ከሁሉ በላይ የሆነ፣ በፍቅሩ ከሁሉ በላይ የሆነ፣ በየዋህነቱ ከሁሉ በላይ የሆነ፣ በመስቀሉ ከሁሉ በላይ የሆነ፣ በስራው በሁሉ የተመሰገነ እንደ ኢየሱስ ክርስቶስ የለም። ስለዚህ ለኔና ለናንተ ትልቁ ምሳሌያችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲወደዋል ይላል። የዘላለም እግዚአብሔር ዓለምን ወደደ፣ በእውነት ወደደ። እንደወደደም አንድያ ልጁን በመስጠት በተግባር በድርጊት ገለጠው። ፍቅር ሁልጊዜ ስራ አለው፣ ተግባር አለው፣ ድርጊት አለው። እወድሃለሁ ማለት ብቻ አይበቃም፣ አክሽን አለው። ስለዚህ ጌታ እግዚአብሔር ዓለምን እንደወደደ አንድያ ልጁን በመስጠት በተግባር በድርጊት ገለጠው። እግዚአብሔር ፍቅር ነው። ስለሆነ ራሱን ሰጠ። በምድር ላይ እውነተኛ ፍቅር የሚገለጠው በጸሎት ብቻ አይደለም፣ በተግባር ነው፣ በድርጊት ነው። መጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ሳታቋርጡ ጸልዩ ይላል። እኔና እናንተ ሳናቋርጥ መጸለይ የሚያስፈልገን ይህ ከራስ ነፃ የሚያወጣ ፍቅር፣ ከዓለም ነፃ የሚያወጣ ፍቅር፣ ሌሎችን የሚያስቀድም ፍቅር፣ የጌታ የኢየሱስ ክርስቶስ ፍቅር አይነት ሕይወታችንን 100% እንዲገዛው ነው፣ 100% እንድቆጣጠረው ነው። ያ መለኮታዊ ፍቅር ከዓለም ከሁለመና ከሁሉ ነገር ነፃ የሚያወጣ ለእግዚአብሔር 100% እንድንሰጥ የሚያደርግ ፍቅር ሕይወታችንን እንድገዛው ነው። ስለሆነም ጸሎት ብዙ ዝግጅት፣ ብዙ ጥንቃቄ፣ ብዙ ማስተዋል የሚያስፈልግ ዋና አገልግሎት ነው። ጸሎት አገልግሎት ነው። ስፐርጅን የሚባል የታወቀ የእንግሊዝ ሰባኪ እንደዚህ አለ፣ እኔ በሕይወቴ ዘመን አለ 100 ሰባኪዎችን ከማሰለጥን መስበክ ከማሰለጥን አንድ ሰው መጸለይ ባስተምር እሱ ይሻላል ብሎ ተናገረ። እሱ ይሻላል። የሚጸልይ ሰው ኃይል አለው። የሚጸልይ ሰው ማስተዋል አለው። የሚጸልይ ሰው ሁሉን ይመረምራል። የሚጸልይ ሰው ሁሉን ይመዝናል። የሚጸልይ ሰው ሁሉን ይለያል። ስለዚህ ጸሎት ብዙ ዝግጅት፣ ብዙ ጥንቃቄ፣ ብዙ ማስተዋል ያስፈልገዋል። ዝም ብሎ አይደለም። ወገኖቼ እውነተኛና እግዚአብሔር የሚሰማው ጸሎት እንዴት ነው የሚጸለው? እግዚአብሔር የሚሰማው እና መልስ የሚሰጥበት ጸሎት የሚጸለየው በንስሐ፣ በእምነት፣ በምስጋና፣
በቲትና በቅድስና በፍቅር በመታዘዝ በመንፈስ የሚጸለይ ጸሎት ነው። ልባሉ ጸሎት ዝግጅት ያስፈልገዋል ያልኩት እዚህ ላይ ነው። ጥንቃቄ ያስፈልጋሉ ብዬ የምለው ይሄንን ነው። በንሳ በውስጣችን ያለውን ወገኖቼ ኩፍያ ይዘን ሌላ ነገር ይዘን መጸለይ ከንቱ ነው። ንሳ ያስፈልገናል። በእግዚአብሔር ፊት መታጠብ ነው። ንሳ መታጠብ እውነትን በመናገር በእውነት ወደ እውነት በመቅረብ ወደ ጌታ በመቅረብ መታጠብ ነው። የህሊናችን መታጠብ በህሊናችን መንጻት የህሊና መንጻት ከማንም ጋር ቁርሾ እንዳይኖረን መታጠብ ካለን ነገሩን ማስተካከል ንሳያል። እሱ ከሌለ ሁሉ ነገር ይዘጋብናል። ሰማያት ይዘጋሉ። ይቅር በማይል ሰው ላይ ሰማያት ይዘጋሉ። ይቅር በማይል ሰው ላይ የእግዚአብሔር ጆሮ ክፍት አይደለም። እና ስለዚህ ይሄንን ነገር በሚገባ ማወቅ ይኖርብናል ወገኖቼ። ምክንያቱም አንዳንድ ነገርን እንትን ለማድረግ በሚሞክርበት ጊዜ እኛ እንደምንፈልገው አይደለም። እግዚአብሔር የሚፈልገው ሌላ መንገድ ነው። እና ስለዚህ እግዚአብሔር ፊት በምንጸልይበት ጊዜ እንደ እግዚአብሔር ሐሳብ እንደ እግዚአብሔር መንገድ መጸለይ የግድ ነው። አንድ ከእግዚአብሔር ቃል አነባለሁ። ጌታ ኢየሱስ ለጴጥሮስና ለተከታዮቹ ያለው በዛን ጊዜ ጴጥሮስ ላይ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? አለው። ኢየሱስ እንዲህ አለው፣ እስከ 7 እንጂ እስከ 7 ጊዜ አልልህም አለው። ተመልከቱ፣ እሱ በአይሁዶች ዘንድ የታወቀው እስከ 7 ጊዜ ነው። አሁን ጌታ ኢየሱስ ክርስቶስ ደግሞ ምን አለ? እስከ 7 ጊዜ አይደለም፣ እስከ 70 ጊዜ 7 እንጂ። ማለቂያ የለውም ማለት ነው። አንድ ሰው ጭንቅላት ካለው እውነት እንደው አጋንንት ካልተጠናወጠው በስተቀር 70 ጊዜ የሚበድላቸው የለም። ማናችንም የሚበድለን ሰው የለም። አንድ 2 ጊዜ ሲበድለን እሷን ብቻ ስናወራ እሷን ብቻ ስናትን እድሜያችንን እናሳልፋለን። ጌታ ኢየሱስ ክርስቶስ ግን ምን አደረገ? ደረጃውን ከፍ አደረገው። 70 ጊዜ ተበድልሃል? 70 ጊዜ 7 ጊዜ ተበድልሃል? ያ ከሆነ እውነት ነው፣ እግዚአብሔርም ይሰማሃል። ያ ካልሆነ ግን አንተ አሁንም ኃላፊ ነህ ማለቱ ነው። ስለዚህም አለ መንግሥተ ሰማያት ባሮችን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠሪም በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። እያነበኩ ያለሁት ከማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሬ ነው። አሁን የማነበው ከቁጥር 25 ጀምሮ ነው። የምከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳም እንዲከፈል ጌታው አዘዘ። ስለዚህ ባሪያ ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዛም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳዬን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስከ ከፍል ድረስ በወይኒ አኖረው። ባልንጀሮቹ የሆኑ ባሮችም
ያደረገውን አይተው እጅግ አዘኑ። መተው የሆነውን ሁሉ ለጌታቸው ገለጹ። ከዛ ወዲያ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኝ ያንተን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ያን ባሪያ ልትምረው ለአንተ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባቸዋል አለ ጌታ ኢየሱስ። ወገኖቼ እኔና እናንተ ምሕረት የሚያስፈልገን ሰዎች ነን። ሌላ ጊዜ አይደለም፣ ትናንትና አይደለም፣ ከዛሬ ከነጋ ጀምሮ ስለ ኑሯችን ስለ ሐሳባችን ከእግዚአብሔር ምሕረት የሚያስፈልገን ሰዎች ነን። እያንዳንዱ ደቂቃ ምሕረት እያስፈለገን አንድ ጊዜ በሕይወቱ ዘመን የበደለንን ሰው ያን ቅሬታውን ይዘን እንደደጋግመን የምንጀምርበት ለምንድን ነው? ዛሬ ጧት በናዝሬቱ በጌታ በኢየሱስ ክርስቶስ ስም የልባችንን ኃጢአት ሌሎች የጎዱንን እነሱንም ይቅር ብለን ይቅርታ ለጠየቁን ደግሞ ይቅርታ ይቅር በማለት በእግዚአብሔር ፊት ጸሎታችን የተፈታ ጸሎታችን የተቀደሰ ጸሎታችን በእግዚአብሔር ጆሮ ወደ እግዚአብሔር ጆሮ የሚደርስ መሆን ይኖርበታል። ቅዱስ ያልተቀደሰ ነገር ወደ እግዚአብሔር ጆሮ አይደርስም። ይህን እንድታው ያልተቀደሰ ሐሳብ፣ ያልተቀደሰ አድራጎት፣ ያልተቀደሰ ጸሎት፣ ያልተቀደሰ አምልኮ ወደ እግዚአብሔር ጆሮ አይደርስም። ስለዚህ ምን ያስፈልገናል? በጸሎት ላይ እውነተኛ እግዚአብሔር የሚሰማው ጸሎት በንስሐ የሚጸለይ ነው። ጌታዬ ሆይ ሁለመናዬን አንጻ፣ በእምነት አምናሃለሁ፣ በምስጋና ድንቅ አምላክ ነህ፣ በትህትና እኔ ከሁሉ በታች የሆንኩትን ሰው አገኘኸኝ፣ በቅድስና ያለኝን ሁሉ ላንተ አስረከብኩ፣ በፍቅር ልቤን ሁለመናዬን ግዛ፣ በመታዘዝ ያለኝ ሁሉ ያንተ ነው፣ በመንፈስ ቅዱስ ጌታ ሆይ አንተ ምራኝ፣ እኔ ያንተ ባሪያ ነኝ ብለን ወገኖቼ ወደ እግዚአብሔር መቅረብ ነው። በእነዚህ በእያንዳንዳቸው የፍቅር ባህሪ የምገለጥባቸው መንገዶች ናቸው። ወገኖቼ ሄዶ በመጨረሻ ዘመን በጌታ ፊት ስንቀርብ የምንጠየቀው ምን ያህል እንደጸለይን ሳይሆን ምን ያህል እንደወደድን ነው። ምን ያህል ይቅር እንዳልን ነው። ምን ያህል የጠሉንን እንዳቀረምን ነው። ምን ያህል እንደተቀበልን ሳይሆን ምን ያህል እንደሰጠን ነው። ምን ያህል እንደተማርን ሳይሆን ምን ያህል እንዳስተማርን ነው። ምን ያህል እንዳዘን ሳይሆን ምን ያህል እንዳጽናናን ነው። እግዚአብሔር የሚቆጥረው ያን ነው። ጸሎት የልብን ጩኸት፣ የነፍስን ጩኸት፣ ምኞትን፣ ሁለመናን በእንባ በእምነት በምስጋና በትህትና በቅድስና በእግዚአብሔር ፊት ማፍሰስ ነው። ነፍሴን ማፍሰስ ነው። አንዳንድ ጊዜ ቋንቋ በሌለው መቃተት ሁለመናችንን በእግዚአብሔር ፊት ማፍሰስ ነው። ይህ በእንዴት ይቻላል? ሮሜ መልእክት ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። ልብ አድርጉ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ወገኖቼ የእግዚአብሔር ልጆች ጸሎት፣ የእግዚአብሔር ልጆች አገልግሎት፣ የእግዚአብሔር ልጆች እርምጃ
የልጆ እግዚአብሔር ሰውት አካሄድ በመንፈስ ቅዱስ የተመራ መሆን ይኖርበታል። በመንፈስ ቅዱስ እንመራለን። እግዚአብሔር ሁለመናችንን በመንፈስ ቅዱስ ይመራናል። በምድር ላይ በመንፈስ ቅዱስ ምሪት የማይጸለይ በጌታ በኢየሱስ ክርስቶስም ወደ አብ የማይቀርብ ጸሎት ከንቱ ልብለፋ ነው። ጌታ ኢየሱስ ክርስቶስ በማቴዎስ 6 ቁጥር 7 ላይ አይዛብን በመናገራቸው ብዛት እንድሰሙ ይመስላችኋልና ስትጸሉ እንደነርሱ በከንቱ አትድገሙአል። በምድር ላይ የሚጸለዩ ጸሎቶች ሁሉ በመንፈስ ቅዱስ ምሪት በጌታ በኢየሱስ ክርስቶስም ወደ እግዚአብሔር አብ የማይቀርቡ ከሆነ ጸሎት ሳይሆን የአይዛብ ድግምት ነው። እንልባርጉ ሰዎች ሲጸልዩ ትሰማላችሁ፣ አይዛብ ሲጸልዩ ትሰማላችሁ፣ በየቦታ ድምጽ ይደርሳችኋል። ነገር ግን ያ ጸሎት በክርስቶስ ኢየሱስም በመንፈስ ቅዱስ ኃይል ወደ እግዚአብሔር አብ የማያመለክት ከሆነ ያ ጸሎት ለእግዚአብሔርም አይደለም ከእግዚአብሔርም አይደለም ከዓለም ነው ከአይዛም ነው ከንቱ ድግምት ነው። የእግዚአብሔር ሰዎች ሲጸልዩ ጸሎታቸው 100% በመንፈስ ቅዱስ የተመራ በመንፈስ ቅዱስ የተደገፈ መሆን አለበት። አንዳንድ ጊዜ ለአንዳንድ ነገሮች እንጸልያለን ብለን ጊዜን ወስዳለን። ብዙ ጊዜ በህይወቴ የሆነውን ነገር ነው ለማንም ሳልነግር ጊዜ ወስጄ ስለዚህ ጸልያለሁ ብዬ አንድ ነገርን በፊት ያስቀምጣል። ነገር ግን ጸሎቴን በሚጀምርበት ጊዜ ያ ነገር ከፊት ይሄድና በእግዚአብሔር ሌላ ያላሰብኩትን በልቤ ያልነበሩን ያመጣና ስለዚህ ጸልይላል። በእግዚአብሔር መንፈስ ተመርተን መጸለይ እጅግ አስፈላጊ ነገር። ያለ ማለዛ ዝም ብለን የሥጋ ሥራ ይሆንና እንዲሰብያለው የምንለውና የምናደርገው ብዙን ጊዜ ቦታ የለው ዋጋ የለው ከንቱ ልብለፋ ነው። የእግዚአብሔር ሰው ጸሎት እኛ ወግኖች በእግዚአብሔር መንፈስ ተመርተን የምንጸልየው ነው። አንድ ጊዜ በጸሎት ላይ እኔ ስለ ኢትዮጵያ ለመጸለይ በቃ ብዙ ጊዜ በህይወቴ በልቤ በቃ እንትን የምከብደኝ ስለ እሱ ነውና ለመጸለይ ጊዜ ወሰድኩኝ ለአንድ ሰው ሳልናገር። ከዛ በኋላ ምን እንደሆነ ታውቃላችሁ? እግዚአብሔር መንፈስ መጣና ስለ ኢትዮጵያ ሳይሆን ስለ ሊቢያ ጸልያለኝ። ስለ ሊቢያ እኔ የማውቀው አንዳችም ነገር የለኝም። ገዳፊ እንዳለ እሱ ዲክቴተር እንደሆነ ሰምቻለሁ። ከዛ ሌላ የማውቀው ኢንተረስቲም የለኝም። ነገር ግን ወገኖቼ ያን ጊዜ ያሳለፍኩት ስለ ሊቢያ እየጸለኩ እያለቀስኩ ነው ይጸልይ የነበረው። ይህ ምክንያቱም የእግዚአብሔር መንፈስ ነው የሚያስረክተኝ ነው አይደለም። አሁን ሲሰማ የኛ ወገኖች ሊቢያ ውስጥ የደረሰባቸው ያለውን ሲሰማ አንድ ጊዜ አንዲት እህት ምን ታደርጋለች? ይዛ ገብታለች። በቃ ተይዛ ምን ታደርጋለች? ሰው ቤት ትቀጠራለች። ያቺኛዋ የቤት እመቤቷ ይዛ ታቃጥላታለች። እንግዲህ እነዚህ ለነገ የማይሉ ሞራል የሌላቸው ሁለት ሶስት ሴቶችን የሚያስቀምጡ አረቦች ናቸው። እና ስለዚህ ፍትዋን ሰውነቷን አቃጥለች። ነገር ግን መሄጃ ስለሌላት ይዛ ቆየች። እና በዛን ጊዜ አን ነገር በውሷ በቃ የሚያቃጥላ ሲትንቀሳቀስ ያቃጥላታል። እንዲህ ስትሆን ወዲህ ስትሆን ያቃጥላታል። በዛን ጊዜ በቃ እንደዚህ ትጨነቅ ነበር። አንድ ጊዜ በቅዱስ ቁርባን እንወስድ ነበር በፋሲካ ጊዜ እና በኤልሻዳይ ቴሌቪዥን ይሄንን መምሪያ ሰጠን እንደዚህ አድርጉ ብለን። ልጅ እህት ይሄንን ትሰማና ቅዱስ ቁርባን ታዘጋጅና
ያንቀን ማን ታደርጋለህ ከኛ ጋር ጆይን አድርጋ ከሊቢያ ከዛ ከማር ቤት አለችበት ቦታ ተንበርክካ የጌታን ሲጋና ደም ወሰደችና እግዚአብሔር ኮምፕሊትሊ ፈወሳት ፈወሳትና ደውላ ተናገረች ለኤልሻዳይ ቴሌቪዥን መሰከረች ማለት ነው። ስለዚህ የእግዚአብሔር አሁን እኔ ያን ጊዜ ብለሊቢያ ሲጸልይ ምን እንደምኮን አላወቅኩም። ህዝቤ እዛ ሄዶ ህዝቤ እዛ ባሪያ ሆኖ ተሰቃይቶ ይኖራል ብዬ አንድ ቀን አስቤ አላት። ያ ጸሎት ለዚህ ጊዜ ረድቶስ እንደሆነ ማን ያውቃል? ስለዚህ ወገኖቼ እናንተ እኔና እናንተ ስንጸልይ እኛ የምንለውን ሳይሆን እግዚአብሔር የሚለውን ለመስማት እንዘጋጅ። እግዚአብሔር ስለ ኢትዮጵያ ለእግዚአብሔር ከመንገድ እግዚአብሔር ስለ ኢትዮጵያ ምን ይላል ብለን ከኢትዮጵያ ከእግዚአብሔር ለመስማት እንዘጋጅ። ከሰው አይደለም፣ ከሶሻል ሚዲያ አይደለም፣ ከመንግስት አይደለም፣ ከዓለም ህዝብ አይደለም። እነሱ የሚሉትን ይላሉ፣ ስለሱ ግድላችሁም። ነገር ግን እግዚአብሔር ምን ይላል? ያን ለማድረግ ግን በመንፈስ ቅዱስ የተመራ ጸሎት እንድኖርን ያስፈልጋል። በመንፈስ ቅዱስ የተመራ ጸሎት። ይሄ ወገኖቼ የእግዚአብሔር ሰው ሲጸልዩ ጸሎታቸው 100% በመንፈስ ቅዱስ የተመራ በመንፈስ ቅዱስ የተደገፈ መሆን አለበት። በሮሜ መልእክት ምዕራፍ 8 ቁጥር 26 27 ላይ እንዱም ደግሞ መንፈስ ድካማችንን ያግዛል እንዴት እንድንጸልይ እንደምገባን አናቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። ልቤንም የሚመረምሮ የመንፈስ ሐሳብ ምን እንደሆነ ያውቃል እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና እንደ እግዚአብሔር ሐሳብ ለኔ የሚማልድ ጌታ መንፈስ ቅዱስ ነው። እኔ ያስፈልገኛል ያልኩት ላይሆን ይችላል። ጌታ መንፈስ ቅዱስ የሚያውቁ በእግዚአብሔር ልብ ውስጥ ስለኔ መጸለይ ያለበት በኔ ውስጥ ያለው ላይሆን ይችላል። እኔ ምድራዊ ነኝ፣ እኔ ስጋዊ ነኝ፣ እኔ እንደ ሰው አስባለሁ፣ እኔ ስለ ራሴ አስባለሁ። ጌታ እግዚአብሔር ግን ስለኔ መንፈስ ቅዱስ እንዲጸልይ የምፈልገው ከኔ አእምሮ የራቀ ሊሆን ይችላል። ስለዚህም ምን ይላል መንፈስ ጌታ እግዚአብሔርን የሰው ልብን የሚመረምሮ የመንፈስ ሐሳብ ምን እንደሆነ ያውቃል እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ጌታ ኢየሱስ ክርስቶስ ለዘላለም እስከ ዘላለም የተባረከ ነው። ወገኔ አንተ አውቀ ስለራሲ ባትጸልይ መንፈስ ቅዱስ ድካሜን ስለሚያት ድንቁርናን ስለሚያት ማንነቴን ስለሚያት ስላንተ ካንተ አንጻር ሳይሆን ከእግዚአብሔር ዕውቀት አንጻር ከእግዚአብሔር ፈቃድ አንጻር ስላንተ ይጸልያል፣ ስለኔ ይጸልያል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ልብ እናድርግ። ጌታ መንፈስ ቅዱስ በሐዘናችን ያጽናናናል፣ በመከራችን በጎናችን ይቆማል። በድካማችን ቋንቋ መግለጽ በማይችል መቃተት ይጸልይልናል። በጸሎታችን ጌታ መንፈስ ቅዱስ ታላቅ ሚና እንዳለው እንዳንረሳ ያስፈልጋል። ምክንያቱም በማስተዋል እንድንጸልይ፣ በእምነት እንድንጸልይ፣ በጸጋ እንድንጸልይ፣ በልሳን እንድንጸልይ፣ በትህትና እንድንጸልይ፣ በእውነት እንድንጸልይ፣ በቃ በንስሐ እንድንጸልይ የምረዳን እርሱ ነው። ጌታ መንፈስ ቅዱስ የሚማልድልን ከኛ አንጻር ሳይሆን ከእግዚአብሔር አንጻር ነው። ያለ መንፈስ ቅዱስ እርዳታ ጸሎት በምንም አይነት እውነተኛ ጸሎት ሊባል አይችልም። በተለይ በአሁኑ ጊዜ ዓለምን ግራ የሚያጋባ
አስፈሪ ሁኔታ ተበጥሯልና በመንፈስ ቅዱስ ምሪት የሚጸልዩ በመንፈስ ቅዱስ ምሪት የሚማልዱ ጸላዮች አማላጆች ያስፈልጋሉ። ዛሬ ለዓለም ውጥረትና እንቆቅልሽ ሁኔታኛ መልስ ያለው ከእግዚአብሔር በታች ምንም ጥያቄ የሌለው በአማኞች እጅ ነው ያለው በአማላጆች እጅ ነው ያለው። በነቢዩ በኢሳይያስ ዘመን እስራኤልን ገጥሟት ለነበረው ትልቅ ውርከት እግዚአብሔር ራሱ አማላጆችን ፈለገ ግን አላገኘም። እግዚአብሔርም አየ ይላል ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደሱ የሚማልድ እንደሌለ ተረዳል በኢሳይያስ ምዕራፍ 58 ቁጥር 16 ላይ። የሚያስደንቅ አይደለም? የሚማልድ እንደሌለ ተረዳ ተደነቀም እያለ ይከተላል። ወገኖቼ እግዚአብሔር እንዴት ምረት ፈላጊ አባት እንደሆነ ልብ እናድርግ። የሚማልድን ሰው ፈለገ ይማልዱ እንደሆነ ለምን ልቡ ለማጥፋት ሳይሆን ልቡ ወገኖቼ ለማልማት ነው። ልቡ ለመግደል ሳይሆን ልቡ ለማትረፍ ነው። ስለዚህ የሚማልዱትን ይፈልጋል እግዚአብሔር። ሰዎች የሚያመልጡበትን የሚድኑበትን እንጂ የሚጠፉበትን ምክንያት አይፈልግም። ይህ የሚያስደንቅ ነው። እግዚአብሔር ይቅር ለማለት ፈልጎ ከልቡ ይቅርታ የሚጠይቅ ጠፋ። እግዚአብሔር ለመፈወስ ፈልጎ ከልቡ ፈውስን የሚፈልግ ጠፋ። ሰው ላይላውን እንጂ በውስጡ የቋጠረው ጥላቻ ቂም በቀል እንዲነካበት አይፈልግም። ከነቋጠረው ማረኝ፣ ከነቋጠረው ፈውሰኝ፣ ከነጥላቻው ፈውሰኝ፣ ከነጥላቻው ባርከኝ ይላል። እንደዛ አይሰራም። እንደዛ አይሰራም። በኢትዮጵያ ውስጥ ብዙ ጸሎቶች ይጸልያሉ። እነዚህ ጸሎቶች ወገኖቼ አገር አቀፍም ነው በግልም ነው መታየት ያለበት። በአገር አቀፍ ያስተበላላ ዘር ማንዘር ወይም ደግሞ ብሔር የለም። አንዱ ብሔር ሌላውን ብሔር ይጠላዋል። ይሄ አጋንንት ነው። ምድርቷ ላይ የተለቀቀ አጋንንት ነው። በሰሜኑ ላይ፣ በምዕራቡ ላይ፣ በደቡቡ ላይ፣ በምስራቁ ላይ የተለቀቀ አጋንንት ነው። ሰውን እንድንጠላ የሚያደርግ እንደዚህም ደግሞ በፐርሰናላችን በሰው በግላችን እንኳን ወገኖቼ ቋጠሮ ይዘን ማረኝ፣ ፈውሰኝ፣ ባርከኝ ብለን መጮህ ያ ቋጠሮ ካልተፈታ እግዚአብሔር እሺ አይል። አንድ ጊዜ በአንድ ኮንፈረንስ ላይ አንድ እናት መጡ እንድንጸልይላቸው። መጡና ስንጸልይላቸው አንድ ነገር በመንፈሴ ላይ መጣ። በመንፈሴ ላይ የመጣው ሴትየው ከአንድ ሰው ጋር ትልቅ ጥላቻ እንዳላቸውና ይቅር እንዳላሉ ነው። ከዛ በኋላ እማማ አንድ ነገር በልቡ ይቅር ያላሉት ሰው አለ እባኮን ያን ሰው ይቀርበሉትና እንጸልይልዎታለን ይፈወሳሉ አልኩኝ። አይ ነው ሁሉንም ሰው ምንም ግድ የለኝም። አንድ ልጅ ግን ያሳደግኩት በደለኝ ጎዳኝ፣ በርሱ ግን አትምጡብኝ አሉ። አትምጡብኝ ከኔ እጅ በልቶ እኔ ያሳድገው ጎዳኝ፣ ስለዚህ እሱ ምንም ማድረግ አልችልም፣ በርሱ እንዳው አትጠይቁኛል። ታዲያ ጸሎት ምን ዋጋ አለው? እንግዲህ ጸሎት ዋጋ የለውም እማማ አልኳት። አዎ ወገኖቼ ቋጠሩን ለማያውቅ ሰው ምረት አለ። እያወቀ ልቡን የሚያደነድን ግን ይጠየቅበታል፣ ይታሰርበታል፣ ይሰናከልበታል። ስለዚህ እባካችሁ ልባችሁን መርምሩ። እባካችሁ ተንኮለኛ አትሁኑ። እገሌ አያውቅም ብላችሁ ተንኮልን አታስቡበት። እገሌ አያውቅም ብላችሁ አንድ ጊዜ ከአንድ ሰው ጋር
ስንነጋገር ስንነጋገር ነበርና ከዛ ስንሄድ አንደኛው ሳቀብኝ በጣም ሳቀ ምንድን ነው የምትስቀው እሱ ያለኝ ታቃለህ ወይ እሱ እኮ ሰድቦ ነው ሄደ ያለኝ እግዚአብሔር ይመስገን እንኳን አልገባኝ አንተ ማትንገረኛል እንኳን አልገባኝ ታቃላችሁ እነሱ ያ ሰውዬ ነው የምቀጣበት እንጂ እኔ ነፃ ነኝ ከዛ እናንተም ደግሞ ሌላው አቅም ብላችሁ በሌላ መንገድ በሰው ላይ አንድን ነገር የምታስቡ የምታደርጉ የምትናገሩ ነገር ካለ ዋጋ ከፋዎቹ እናንተ ናችሁ እባካችሁ ከእንደዚህ አይነት ነገር እንራቅ እንውጣ ስለዚህ እንደዛ ነው በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ 38 ዓመት የታመመውን ፈውስ ፍለጋ የተንገላታውን ሰው አገኘና ልትድን ትወዳለህ እኔ ብሎ ጠየቀው 38 ዓመት የታመመ ፈውስ ፍለጋ ያላደረገው የለለ እዛ ኩሬ ዘንድ ተኝቶ ሌሎች ሲፈወሱ አይኑ አይቶ በሌሎች ሲቀና የኖረ አሁን የእግዚአብሔር ልጅ ሁሉን የሚያቅ ልብን መንፈስን የሚመረምር ይመጣና ይሄንን ሰው ልትድን ትወዳለህ እኔ ብሎ ይጠይቀዋል። ለኛ የሞኝ ጥያቄ መስላል ለጌታ ግን ያስተዋይ ሰው ጥያቄ ነው። ምክንያቱም እሱ ልብንና መንፈስን ይመረምራልና ሰውየው በሚታወቅ በሽታ 38 ዓመት መታመሙን እንጂ ዘመኑን በሙሉ በኃጢአት በሽታ እንደታሰረ አውቅም ነበር። ሁላችን እንደዛ ነን። ሰውየው 38 ዓመት ነው የታመመው አይደል? ሁላችን ግን የእድሜያችን ያህል ከእናታችን ማህፀን ከወጣን ጊዜ ጀምሮ በኃጢአት እስራት ነው የኖርነው። አላወቅንም ይሆናል ስንንቀሳቀስ በዛም ይመጣብናል በዚህ ይመጣብናል ምንድን ነው እንላለን ያ ነው እንላለን። ነገር ግን እሱ 38 ዓመት ታሰረ 50 ዓመት የታሰሩ 60 ዓመት የታሰሩ 70 ዓመት የታሰሩ ከዛም በላይ የታሰሩ ስንት ናቸው? ጌታ የጠየቀው ከስጋ ለባሽ ብቻ ሳይሆን ከነፍስ በሽታ መፈወስ እንደሚያስፈልገው መጠቆሙ ነው። ዛሬ እግዚአብሔር ይቅር ይል ዘንድ ማን ይማልድ? እግዚአብሔር ይፈውስ ዘንድ ማን ይጸልይ? የዘላለም እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። ነገር ግን ከልብ የሚማልዱትን የሚጃ ሰዎችን ደግሞ ይፈልጋል። ለምን ያን እንደምፈልግ እኔ አላቅ ኢላይ እንዳየ ነው። እግዚአብሔር የሚማልዱትን ፍርድ ከመፍረድ ትቶ የሚማልዱትን ፍለጋ ሄደ። ከምረቱ የተነሳ ከቸርነቱ የተነሳ እርሱና ምንጃው በምን እንደምገናኝ እኔ አላቅም። ነገር ግን እግዚአብሔር አማላጆችን ይፈልጋል። የዘላለም እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። ነገር ግን ከልብ የሚማልዱትን የሚጃ ሰዎች ደግሞ ይፈልጋል። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ጀምሮ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ ተመልከቱ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። እግዚአብሔርን ደስ የሚያሰኝ የሰው ሁሉ መዳን ነው። የሰው ሁሉ መፈታት ነው። የሰው ሁሉ መፈወስ ነው። እሱ ነው ደስ የሚያሰኝ። ያን ካለ በኋላ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ራሱንም ለሁሉ ቤዛ ሰጠ እያለ ይቀጥላል። ጌታ ኢየሱስ ክርስቶስ ስለኔና ስለናንተ ሊቀ ካህናችን ሆኖ የራሱን ደም በመያዝ
ከፈውሳችን በአፍሪክ ኦሞ ማለደ በአፍሪክ ኦሞ ማለደ የእስራኤላውያን ሊቀ ካህናት በየጊዜው የበጎችን የፍየሎችን የኮርማዎችን ደም ይዘው በእግዚአብሔር ፊት ቆሞ ይማልዳሉ። ከዛ በኋላ እነሱ ያልፋል ይሞታል። እንደገና ደግሞ ሌላ ካህን ከሌላ ደም ጋር ይመጣል። እንደዚሁ ኢየሱስ ክርስቶስ መጣና ቅዱሱን የራሱን ደም ይዞ በአፍ ፊት ቆመ፣ ሊቀ ካህናችን ሆነ፣ ማለደ። ስለዚህ እኔንና እናንተን እግዚአብሔር ማረን፣ እግዚአብሔር ካለንበት ቦታ ለቀመን፣ ከማይረባ ቦታ፣ ከመሸታ ቦታ፣ ከስካር ቦታ፣ ከጥላቻ ቦታ ከዛ ማረከንና የራሱ አደረገን። ኢየሱስ ስለጸለየልን፣ ኢየሱስ ስለማለደልን። ጌታ ኢየሱስ ዛሬ ሥራውን ጨርሶ በአብ ቀኝ ቁጭ ብሏል። ለሚፈልጉት ሁሉ የመዳን ጉዳይ በጌታ በኢየሱስ ክርስቶስ ላንዴና ለዘላለም ተፈጽሟል። ግን በእምነት ቀርቦ መጠየቅ አስፈላጊ ነው። በጌታ በኢየሱስ ክርስቶስ በኩል ካልሆነ የዘላለም ህይወት የለም፣ የዘላለም ምረት የለም፣ የዘላለም ፈውስ የለም፣ የጸሎት መልስ የለም። ከበዓሉም በተላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደኔ ይምጣና ይጠጣ፣ በኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። የተጠማ ቢኖር ምረትን የተጠማ ፈውስን የተጠማ መፈታትን የተጠማ ፍቅርን የተጠማ ሸርነትን የተጠማ ይምጣ። ሁሉም ኢየሱስ ጋር ነው ያለው። ሁሉም በመንፈስ ቅዱስ ውስጥ ነው ያለው። ያ በውስጣችን ሲገባ ወገኖቼ እንደ ወንዝ ይሆናል፣ እንደ ወንዝ ይፈልቃል። ይህን ግን በእርሱ ስለሚያምኑት ተና በመንፈስ ቅዱስ ሊቀበሉ ስለመንፈስ ምዝን ስላላቸው ስለመንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል በዮሐንስ ወንጌል ላይ ሲናገር በምዕራፍ 7 ቁጥር 37 እና 39። ዛሬ ዓለም የተወጠረችበት ለኃጢአት በሽታ ሆነ ለኮሮና ቫይረስ በሽታ ኢየሱስ ክርስቶስ ለዘላለም ዘላለም መልስ ነው። ለዘላለም ዘላለም መሸሸጊያ ነው። እግዚአብሔር መሸሸጊያችን ነው። ጌታ መሸሸጊያችን ነው። ወገኔ በር ዘግተን ስለተቀመጥን አጠቃኒ ማለት አይደለም። ነገር ግን እግዚአብሔር መሸሸጊያችን ስለሆነ እርሱ ይጠብቀናል። አሁንም ለራሳቸው ነው ለዓለም የሚማልዱ ከጌታ ህይወት የጠጡ በጌታ መንፈስ የተሞሉ ምንጩ ማን እንደሆነ የሚያውቁ አማላጆች ጸላዮች ያስፈልጋሉ። እነርሱን ከየት እናገኛቸዋለን? እነርሱ እኔና እናንተ ነን። ዛሬ መላ ዓለም ከኮሮና ወረርሽኝ ፍርሃት ቤቱን ዘግቶ ቁጭ ብሏል። ለኔና ለእናንተ ግን የጸሎት ሰዎች፣ የምልጃ ሰዎች፣ የቃል ሰዎች ሆነን እንድንወጣ ለስልጠና የተሰጠን ጊዜ ነው። እግዚአብሔር እኔንና እናንተን የምስጢር ጊዜ፣ የጥሞና ጊዜ እንድንማር ከዚህ በፊት በዚህ ምድር ተለማምደን የማናት እረፍት እንኳ ቢሰጠን ከስራ ቫኬሽን ብለን ብንወስድ እንደዚህ ቁጭ ብለን አናቅም። እግዚአብሔር አንድ ነገር በሕይወታችን መስራት ስለፈለገ፣ በሕይወታችን አንድ ነገር መግለጽ ስለፈለገ፣ እንደ ልጆቹ ደግሞ በእኔና በእናንተ ሕይወት ለውጥን ለማምጣት ስለፈለገ አሁን በራችንን እንድንዘጋ አደረገን። በራችንን ዘጋን እንጂ ሰማይን በእኛ ላይ አልዘጋም። ማንም ከጌታ የሚያለየን አይኖርም። ምልጃ የልብ ዝግጅት ነው። ምልጃ የልብ ዝግጅት ነው።
የዘላለም እግዚአብሔር ዛሬ እጁን ለመላ ዓለም የሚዘረጋ በአማላጆች በኩል ነው። ሁላችን ለመላ ዓለም ጸላዮችና አማላጆች ሆነን እንሰለፍ። ጊዜያችን በከንቱ አይለፍ። ዘመናችን በከንቱ አይለፍ። ይህ ወደ ትልቅ መንፈሳዊ እንቅስቃሴ የምንገባበት ወቅት ነውና እንዘጋጅ፣ ተዘጋጁ። ህይወታችሁን አዘጋጁ። ጌታ ኢየሱስ ወደ ጓዳችሁ ወደ ቤታችሁ መጥቶ ህይወታችሁን ገለባብጦ አሁን ወደ ስራ አትመለስም፣ አንተ ወንጌል አገልጋይ ሆነህ ትሄዳለህ ብሎ ብላችሁ ልጆች ናችሁ። ጌታ ለዝግጅት ነው ቤታችንን እንድንዘጋ ያደረገው። ከዚህ በኋላ እንደ ድሮ ላንኖር፣ ታላላቅ በዓለም ላይ ታላላቅ መንፈሳዊ እንቅስቃሴዎች የተነሱት ከእንደዚህ አይነት ክራይሲስ በኋላ ነው። ክራይሲስ ስለመጣ ሰዎች እግዚአብሔርን ፍቅር መፈለግ ጀመሩ። እግዚአብሔርን ፍቅር በሚፈልጉበት ጊዜ እግዚአብሔር ሰማ፣ እግዚአብሔር መልሰታቸው፣ በኃይሉ መጣ፣ በእሳቱ መጣ፣ እግዚአብሔር ፈወሳቸው። ሆነም ወገኖቼ እኔና እናንተ ዛሬ እንዘጋጅ፣ እንጸልይ። ታዲያ ከተፈታን በኋላ ነው መጸለይ። እንፈታ በምንም አይነት ቁሾ እንዳይኖር፣ በምንም አይነት በቃ በማንም አይነት ቅናት ንቀት እንዳይኖር እንጠንቀቅ። አንድ ጊዜ አንድ ኮንፈረንስ ላይ ከተናገርኩ በኋላ ንስሐ እንግባ ብዬ ስለ ንስሐ ተናግሬ እግዚአብሔር ንስሐ የሚገቡትን ይቅር ይላል ብዬ ስናገር አንዲት እህት በጣም በወታደራዊ መንግስት የተጎዳች እህት ናት እና መጣችና የመሪውን ስም ጠራችና አሁን እርሱ ንስሐ ብገባ የእግዚአብሔር መንግስት ይገባል ወይ አለችኝ። አዎ ይገባል አልኳት። የእግዚአብሔር ቃል ይላልና ይገባል አልኳት። እርሱ እዛ የሚገባ ከሆነ እኔ እዛ መግባት አልፈልግም ማለት ከልደት የተነሳ ነው ፈልጋ አይደል። ወገኔ አንተ ይቅርበል፣ አንተ ይቅርበል። አሁን ጊዜ አለ። ደብዳቤ ጻፍ፣ ስልክ ደውል፣ ለሌላው ጸልይ፣ ሌሎች እንዲጸልዩ አድርግ። ይሄ የፈውስ ጊዜ ነው። እግዚአብሔር ይሄንን ጊዜ የሰጠን ለምክንያት ነው። ጊዜ እንዴት ሆነ? ነገ እንዴት ይሆናል? ሶሻል ሚዲያ እሱን ተውት። ጊዜው ሲደርስ ይመጣል። ጊዜው ሲደርስ በራችሁን አንኳኩቶ ይነግሯችኋል። እባካችሁ ራሳችሁን አታዙሩ በሶሻል ሚዲያ ተው በሚለው ነገር። ምንጩን በማታውቁት ምንጩን በሚታውቁት በእግዚአብሔር ቃል ላይ ህይወታችሁንና ዘመናችሁን ጣሉ። ስለዚህ ይህ ወደ ትልቅ መንፈሳዊ እንቅስቃሴ የምንገባበት ወቅት ነውና ተዘጋጁ። እግዚአብሔርን ለሚወዱት እንደ ሳቡም ለተጠሩት ነገር ሁሉ ለበጎ ነው። እኔ እኮ ገንዘብ የለኝም፣ እኔ እኮ ስራ የለኝም፣ እኔ ነገር ሁሉ ለበጎ ነው። እባካችሁ ይህንን ጠዋት ስትነሱ ቀን ስትውሉ ይህንን ደጋግሙት። እግዚአብሔር ለህይወቴ ያለው አላማ፣ እግዚአብሔር ለቤተሰቤ ያለው አላማ፣ እግዚአብሔር ለትዳሬ ያለው አላማ በጎ ነው። ለበጎ ነው፣ ሊጎዳኝ አይደለም፣ ለበጎ ነው በሉ። ምክንያቱም አዎ ኮሮና ቫይረስን የረጨው እግዚአብሔር ነው ብዬ አልናገርም። ሰይጣን የረጨው ግን እግዚአብሔር እንዴት አድርጎ በዓለም ላይ ሰይጣን እንደረጨው እግዚአብሔር ደግሞ ከዚህ ለዓለም የሚሆነውን በረከት እንዴት እንደሚያመጣ ያውቃል። እግዚአብሔር አይሸነፍም፣ እግዚአብሔር አይሸወድም። ሰይጣን ይሄንን ሲያደርግ እግዚአብሔር ደግሞ ከዛ የበለጠ ሺ ጊዜ መልካም ነገርን ያደርጋል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ወገኖቼ ህይወታችንን ኑሯችንን ይሄንን ለጌታ እናስረክብ።
ለጌታ እንስ ክብር አሁንም እስከ ዘላለም ለጌታ ይሁን አግዚአብሔርን እጅግ አድርገን እናመሰግናለን ወገኖቼ ከዚህ ሁሉ ውጥረት ከዚህ ሁሉ መከራ ወደ እግዚአብሔር እንጠጋ እግዚአብሔርን እጅግ አድርገን እናመሰግናለን ጌታ ኢየሱስ ለዘላለም ጌታ ኢየሱስ ለዘላለም እግዚአብሔር መሸሸጊያችን እንደሆነ እግዚአብሔር መሸሸጊያችን እንደሆነ እስኪ የምትዘምሩ ካላችሁ ያን እንድትዘምሩልኝ ባለፈው ጊዜ ሀብቴ ዘምሮ ነበር በጣም ተባርክሽበት አሁንም እግዚአብሔር መሸሸጊያሽ ነው እግዚአብሔር መሸሸጊያችን ክብር ለአብ ክብር ለወልድ ክብር ለመንፈስ ቅዱስ ይሁን ይህ መዝሙር ይዘመርና ከዛ በኋላ ወንድማችን እስክንድር ይጸልይልናል እሱ በሚጸልይበት ጊዜ አናውራን ቱ ዘ ሎርድ አንተ አድነጌታ ስጦታችንን ያዘጋጀን ሰዎች ሄደን እናስቀምጣለን በእንትን ላይ ያለን ግን እንደፈለግነው ልንሰጥ እንችላለን ክብር ለእግዚአብሔር ለአምላካችን ይሁን ሃያል ድንቅ ለዘላለም አምላክ እግዚአብሔር መሸሸጊያችን ነው የሚዘምር ሰው አለ? እስታ 16 ነክታችሁ ገብታችሁ ብትዘምሩ አለምዘምር ሌላ ምዘምር ከሌለ እኔ ልዘምር እኔ አንቺ ነው ጠየቅኩ ወይ ማንተ ነው ጠየቅኩ እንጂ ኳየሮች ማለት ነው ኦ ኦኬ አ ዘምሩ እሺ ሃሌሉያ ሃሌሉያ የሰማይ አምላክ አባ ስለተናገርከን ከላይ ካርያም ከጸባው ሲሆነውን ቃልህን በመካከላችን ስላፈሰስ ስለመከርከን አቅጣጫን ስላሳየህን ተመስገን ጌታ ተመስገን እንልሃለን ተመስገን ሃሌሉያ ኦ ኢየሱስ ጌታ ደስ ለዘላለም ብሩክ ይሁን ሃሌሉያ ሃሌሉያ እንድንሰማው እንድናውቀው እንድንረዳ የፈለከውን ቃል ጌታ ወደኛ ልካህልና ተመስገን ስገን ጌታ ተመስገን ኢየሱስ ሃሌሉያ መሸሸጊያዋሻ መከታጋሻቺ ዶራቺናንተነ ጠላትን መውጊያችን አንተም ተዋጊነ ስምህ እግዚአብሔር ነው እንኮራብሃለን ደስታ ኃይላችን አንተም ተዋጊነ ስምህ እግዚአብሔር ነው እንኮራብሃለን ደስታ ኃይላችን መሸሸጊያዋሻ መከታጋሻችን ጦራችን አንተነ ጠላትን መውጊያችን አንተም ተዋጊነ ስምህ እግዚአብሔር ነው እንኮራብሃለን ደስታ ኃይላችን አንተም ተዋጊነ ስምህ እግዚአብሔር ነው እንኮራብሃለን ደስታ ኃይላችን አንተም ተዋጊነ ስምህ እግዚአብሔር ነው እንኮራብሃለን ደስታ ኃይላችን ሃሌሉያ
ተዋጊው እግዚአብሔር ስለልጆቹ የምትዋጋ ስለሕዝብህ የምትዋጋ መሸሸጊያ ዋሻ መከለያ መደበቂያ መሰወሪያ ኢየሱስ ሃሌሉያ ስምህ ይባረክ ኢየሱስ ጌታ ነው ተባረኩ ወገኖች ጌታ ኢየሱስ ክርስቶስ እጅግ አድርጎ ይባርክሽ እኔ የእስራኤል ቅዱስ እግዚአብሔር ይባርክሽ አሁን ሁላችን በአንድ ላይ እንጸልያለን ወንድማችን እስክንድር ይጸልያል እኛም ደግሞ ተባብረን እንጸልያለን በዛን ጊዜ አውራን ቱ ዘ ሎርድ የምለውን እንትናችንን እናመጣለን እንሰጣለን በዛ በቃ እንደ ቸርች በቸርች ውስጥ እንዳለ አክት እናድርግ በቃ ዝም ብለን እንደ እንትን አኑን እግዚአብሔር የሥርዓት አምላክ ነው እና በሥርዓት እንከታተላለን ክብር ለዘላለም እስከ ዘላለም ለጌታ ይሁን አሜን አሜን እግዚአብሔር አምላክ የተባረከ ይሁን ወገኖች እግዚአብሔር ሊፈውሰን ሊያወጣን ወዶ ደግሞ ያቀን እንዴት እንደምንቀርብ አደራረጉና መንገዱን እግዚአብሔር ስላሳየን እግዚአብሔርን እንባርካለን አብረን ደግሞ እግዚአብሔር እንደረዳን እንጸልያለን ሃሌሉያ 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 ሰማይ ዙፋንህ ምድር የእግር መረገጫ ይሆነች እግዚአብሔር አምላክ ደግሞ ጌታ ሆይ በፊትህ እንድንቀርብ ድል ስለፈጠህን ሰው ሁሉ ፈርቶ እግዚአብሔር ሁኔታዎች በተዘጉበት ጊዜ ሰው ራሱን ማስመለጥ ባልቻለበት ጊዜ ጌታ ሆይ ታላላቆች ራሳቸውን ማስመለጥ ባልቻሉበት ጌታ ሆይ ጎበዛዝት በተደበቁበት በተሰወሩበት ጊዜ ጌታ ሆይ በፈራንበት በደነገጥንበት ጊዜ ጌታ ሆይ ዛሬም ልታድነን ወደህ ዛሬም ልትምረን ወደህ ዛሬም ልትመልሰን ወደህ እግዚአብሔር ሆይ ወደ አንተ እንዴት እንደምንቀርብ ልታሳየን መንገድን ስላሳየህን ጌታ ሆይ ባልተሰሙት ጸሎቶቻችን ወራት ፋንታ የሚሰማውን ጸሎት እንድንጸልይ ወደህ በፊትህ ያላረገውን ምልጃችንን ወራት ፋንታ በፊትህ የሚያርገን ምልጃ እንድንማልድ ወደህ እግዚአብሔር ሆይ ደግሞ በዚህ በማለዳ ምህረትን አድርገህልን እግዚአብሔር ሆይ ሌላም ምድል እንዳለ ልታሳየን ወደህ እግዚአብሔር ሆይ በፊትህ እንዴት መቅረብ እንዳለ ስላስተማርከን በፊትህ እንዴት መገኘት እንዳለብን ስላሳየህን እግዚአብሔር አምላካችን ሆይ እናመሰግንሃለን አባት ሆይ ወደ አንተ እንቀርባለን እግዚአብሔር ሆይ እውነት ነው አንተ ማድረግ አቅቶ አይደለም ጌታ ሆይ አንተ ጋር መልስ ጠፍቶ አይደለም ጌታ ሆይ አንተ ጋር መፍትሄ ጠፍቶ አይደለም ጌታ ሆይ አደራረጉን አለማወቃችን ነው ጌታ ሆይ አካሄዱን አለማወቃችን ነው ጌታ ሆይ እንደምትፈልገው ሆነን አለመገኘታችን ነው ጌታ ሆይ ዛሬ በፊትህ ቀርባለን እግዚአብሔር አምላክ ዛሬ እግዚአብሔር ሆይ ማረን ብለን በፊትህ ቀርባለን እግዚአብሔር ሆይ እግዚአብሔር ሆይ ስለምድራችን በፊትህ ቀርባለን ስለአባቶች በፊትህ ቀርባለን ስለእናቶች በፊትህ ቀርባለን እግዚአብሔር ሆይ እግዚአብሔር ሆይ ያድኑናል ያልናቸው አላዳኑንም ጌታ ሆይ ጉልበታቸው ተብረክርኳል ጌታ ሆይ አዋቂዎች ናቸው ያልናቸው እግዚአብሔር ሆይ እውቀታቸው ጠፍቶባቸዋል ጌታ ሆይ እግዚአብሔር ሆይ ማንንም መቆም አልቻለም በዚህ ጊዜ መቆም ግን ያለው እግዚአብሔር ሆይ አንተ ጋር ነው አንተን ያየ ብቻ ይቆማል ጌታ ሆይ እግዚአብሔር ሆይ ዙሪያችን ውስጥ የምንሰማው የምናየው የሚያስፈራ ጌታ ሆይ የሞትን ወሬ እንሰማለን ጌታ ሆይ የጭንቅን ወሬ እንሰማለን ጌታ ሆይ ሚዲያዎች እንዲደረሰ ይነግሩናል ጌታ ሆይ እግዚአብሔር ሆይ አንተ ጋር ብቻ ግን እግዚአብሔር ሆይ የመዳን ነገር እንሰማለን አቤቱ እግዚአብሔር አምላካችን ዛሬ ከተደባለቀብን ነገር እንድታወጣን ጌታ ሆይ ዛሬ ተስፋ ካስቆረጠን ነገር እንድታስመልጠን ጌታ ሆይ ዛሬ ከጨለመብን ነገር እንድታበራን ጌታ ሆይ እግዚአብሔር ሆይ ጉልበት ካጣንበት ነገር ጉልበት እንድትሆነን ጌታ ሆይ እግዚአብሔር ሆይ ሁሉን አንተ አክተናል ጌታ ሆይ ሁሉም ጋር መፍትሄ አተናል ጌታ ሆይ
መስኪህ ወዳለ ወደ ነገስታቱ ንጉስ እግዚአብሔር ወደ ጌቶቹ ጌታ እግዚአብሔር ወደ አንተ መጣን ጌታ ሆይ ወደ አንተ መጣን እግዚአብሔር ሆይ ወደ መንግስቴ መጣን እግዚአብሔር ሆይ አንኳኩ ብለናል እና አንኳኳለን እግዚአብሔር ሆይ ምድራችን ሰላሟ ጠፍቷል እና አንኳኳለን እግዚአብሔር ሆይ ምድራችን መጽናናቷ ጠፍቷል እና አንኳኳለን ጌታ ሆይ ምድራችንም ባጥቷል እና አንኳኳለን ጌታ ሆይ አንኳኳለን እግዚአብሔር ሆይ እናንኳኳለን እግዚአብሔር ሆይ ወደ አንተ እናንኳኳለን መስኪህ ወዳለ ወደ አንተ እናንኳኳለን ጠበብ ወዳለ ወደ አንተ እናንኳኳለን እግዚአብሔር ሆይ ወደ አንተ ልጨዋለን እግዚአብሔር አምላካችን አንተ ጋር ጠበብ አለ ጌታ ሆይ እግዚአብሔር አንተ ስትመጣ ሁኔታ ይለወጣል እግዚአብሔር ሆይ እስራኤል በታሪኩ እግዚአብሔር ሆይ በበደለ ጊዜ እግዚአብሔር አምላክ ሚዳማውያን በተነሱ ጊዜ ሁሉ ፈርተው ሲደበቁ እግዚአብሔር ወደ ጌዲዮን ስትመጣ አንተ ጌታ ሆይ አንተ ጽኑ ኃያል ብለህ የውስጡን ማንነት ለውጠ እንዳወጣው አቤቱ እግዚአብሔር ሆይ ዛሬ ፈርተን በተደበቅንበት በቃሪ ወደኛ ልትመጣ ወደሃል እግዚአብሔር ሆይ እንድንወጣ እንድንወጣ እግዚአብሔር ሆይ እግዚአብሔር ሆይ የሚዳማውያን ዛቻ እግዚአብሔር ሆይ እስራኤልን ጉልበት እንደበላ እንዳብረከረከ አቤቱ እግዚአብሔር ሆይ የነገስታቶቻችን ጉልበት ተብረክርኳል እግዚአብሔር ሆይ የጠቢባዎቻችን ጉልበት ተብረክርኳል እግዚአብሔር ሆይ የትውልዱ ጉልበት ተብረክርኳል ጌታ ሆይ ደክተን ፈርተን በተደበቅንበት ቃልን ልከህ እግዚአብሔር ሆይ ልታስነሳን ወደሃል ልታወጣን ወደሃል ጌታ ሆይ ቃልህን የሚሰማ ግን ጌታ ሆይ ማንነት ስጠን ቃልህን የሚረዳ ማንነት ስጠን ጌታ ሆይ ፈርቶ በተደበቀበት ቦታ ጌታ ሆይ የጌዲዮንን ብርታት የነገረው መንፈስህ ነው የጌዲዮንን ጉልበቱን ያሳየው መንፈስህ ነው እግዚአብሔር ሆይ ችሎታውን ያሳየው መንፈስህ ነው እግዚአብሔር ሆይ በዙሪያው ያለው ነገር አላሳየውም ጌታ ሆይ ዛሬ በዙሪያው ያልችን ያለው ነገር እግዚአብሔር ሆይ መፍትሄ አያሳይንም ሚዳማውያን እንዴት እንደምናሸንፍ የዘመኑን ሚዳማዊ ሰልፍ ወደ ጓዳ የደበቀንን እንዴት እንደምናሸንፍ አያሳየንም እግዚአብሔር ሆይ የሚያሳየን ቃልህ ነው የሚያሳየን መንፈስህ ነው ብርታት የሚሰጠን መንፈስህ ነው ጽኑ ኃያል ነህ የሚለን መንፈስህ ነው እግዚአብሔር ሆይ ሌላው ያለን ሌላ ነው ዛሬ መንፈስን ልንሰማ ወደምንችልበት ጓዳ አስገብተናል አቤቱ እግዚአብሔር ሆይ ይህ ጊዜ እንዲሁ አይለፍብን እግዚአብሔር ሆይ ይህ ጊዜ እንደዚሁ አይለፍብን ጌታ ሆይ ድምፅህን ሰምተው እግዚአብሔር ሆይ በውስጣቸው እግዚአብሔር ሆይ ጌዲዮን በውስጡ ያለውን ኃይል አንተ እስክትመጣ አላየም ነበረ በውስጡ ያለውን እምቅ ክብር አላየም ነበረ አንተ ግን ስትመጣ እግዚአብሔር ሆይ እንደማንም ተራ ሰው ከተደበቀበት ቦታ መንፈስህ መጥቶ እንዳነቃህ መንፈስህ መጥቶ እንዳወጣህ መንፈስህ መጥቶ ኃያልነቱን እንዳታየው እግዚአብሔር ሆይ ዛሬ በኢኮኖሚው ፍርሃት በበሽታው ፍርሃት እግዚአብሔር ሆይ ተደብቀን ግራ ገብቶን በተመሸግንበት ምሽግ ውስጥ እግዚአብሔር ሆይ ቃልህ ሲመጣ እግዚአብሔር ሆይ ያወጣል መንፈስህ ሲመጣ ያወጣል እግዚአብሔር ሆይ ከጉድለት መካከል እግዚአብሔር ሆይ የታመቀውን ሰማያዊ ጉልበት የታመቀውን ሰማያዊ ኃይል የታመቀውን ሰማያዊ ድፍረት እርሱን ያሳያል እግዚአብሔር ሆይ ወደ ሰልፍ የሚያወጣውን ኃይል ያሳያል እግዚአብሔር ሆይ ሚዲያዎች እግዚአብሔር ሚዲያው በዚህ ዘመን የነገረን ጌታ ሆይ ውድቀትን ነው የነገረን ጌታ ሆይ ክፍረትን ነው የነገረን ጌታ ሆይ ባዶነትን ነው የነገረን ጌታ ሆይ ቃልህ ግን ሲመጣ እግዚአብሔር ሆይ ጽናትን ይነግረናል ኃይልን ይነግረናል እግዚአብሔር መንፈስ ቅዱስ ማክሮቫጃናዲያ ለስፕሮቫጋንቱ ራማዲያሎቫጃና ባጋላባጋንዶ እግዚአብሔር መንፈስ ቅዱስ ልክ እግዚአብሔር ገዲዮን በሚሽግ ውስጥ እግዚአብሔር ካንተ ሰምቶ ካንተ ጋር ተከራክሮ አንተን አውቆ በሙላት እንደወጣ የዘላለም አምላክ እግዚአብሔር ሆይ በዚህ ዘመን ጌታ ሆይ ቤተክርስቲያን እግዚአብሔር ህዝብ እኔና ወገኖቼ ሁሉ
የዘላለም አምላክ እግዚአብሔር ቃል ያሳየንን ኃይል ለብሰን እንድንወጣ ቃል ያሳየንን ሙላት ተሞልተን እንድንወጣ እግዚአብሔር ቅዱስ ቅባት ያስተማረንን ትምህርት ተምረን እንድንወጣ ምሽጋችንን እንድንጠቀመው ምሽጋችን አንተን ለማየት ካንተ የተቀበልነውን የከበረን ነገር እግዚአብሔር አክብረን ይዘን እንድንወጣ ጌታ ሆይ የሰጠህንን የከበረ ነገር አቅልለ ነው እግዚአብሔር አምላክ አቅልለ ነው እግዚአብሔር ሆይ በውስጣችን የሰጠህንን ነገር